ጠቅላይ ሚኒስትሩ በጠና ታመዋል። አረ እንዳውም ዱባይ እሳቸው የተኙበት ሆስፒታል የሚሰሩ ሀበሾች ዝር እንዳይሉ ተደርገዋል። የጀርባ ህመማቸው ልክ አጥቷል። ጠቅላይ ሚኒስትሩን አስመራ አይተናቸዋል። መሰልና ሌሎች ፕሮፓጋንዳዎች በአደባባይ ከሽፈዋል። ገዳዩና ሟቾቹ። ውድ የአሳም ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን እንደ ወዳጅ እያወጋን እንደ ቤተሰብ እየተጨዋወትን እንቀጥላለን። በመግቢያችን ላይ እንደነገርናችሁ ገዳዩ አብይና እልፍ ሟቾችን ዛሬ የምንመለከት ይሆናል። ከሰሞኑ ሺህ ሟቾችን አንድ ሕያው ሞቷል በሚል ያጠራራቸው ህብረት ነበር። ይህ ህብረታቸው ይህ ጮቤ ረገጣቸው ግን ሶስት ሳምንታትን አልተሻገርም። እንኳን የእውነቱ የውሸቱ ዲስኩራቸውና ጩኸታቸው እንኳን እድሜ የሌለው እንዲሁ በነፋስ ላይ የቆሙ በርካታ ጎሚሳዎችን ተመልክተን ነበር። ጠቅላይ ሚኒስትር አብይ አህመድ ተመልሰው በሀገሪቱ ብሔራዊ ቴሌቪዥን ጣቢያዎች ህዝብ ተመልክቷቸዋል። አንዳንዶች እንዳውም ይህ ሰው ሞቷል ያሉ ሰዎች አይ ይህ አብይ አህመድ አይደለም፣ አብይ አህመድን መስለው ከተሰሩ ዘጠኝ ሪፐብሊካን ጋርዶች መካከል አንደኛው ነው የሚል ትንታኔን ሲጠብቁ የነበሩ ነበሩ። እንደው ለጨዋታ ያህል ነው ያነሳናት። እንግዲህ ጠቅላይ ሚኒስትር አብይ አህመድ ተመልሰዋል። በርካታ ሰው የሚሸቱ ሀሳቦችን ተመልክተናል። ወደ ዛሬው አበይት ነገራችን ከመግባታችን በፊት ግን እንደው በሰውኛ ለመወጋት ያህል ትላንትና ከጠቅላይ ሚኒስትሩ መመለስ በኋላ በርካቶች በሀሳብ ሜዳ በላይ ፕሮግራማችን ላይ ከማሜ ጋር ቆይታ በተደረገበት ጊዜ ብዙ ሰው የሚሸቱ መልእክቶችን፣ ብዙ ሰው የሚሉ ልቦችን ተመልክተናል። በነገራችን ላይ ሀሳብ ሜዳችንን ከምናበረታበት ከምናቆምበትና ከምናጸናበት አንዱ ነገር እንዲህ ያሉ ልባም ቤተሰቦች ስላሉ ነው። ምክንያቱም ከተደረገላቸው ይልቅ ለሀገር የተደረገውን ከሆነላቸው ይልቅ ስለ ሀገር የሆነውን ለነሱ ከተፈጸመው ይልቅ ስለ ሀገር የተፈጸመውን አስቀድመውና አስበልጠው የሚያስቡ በርካታ ጽኑ ኢትዮጵያውያን ያሉበት ቤት ስለሆነ ማለት ነው። ቤተኞቻችን ጽኑ ኢትዮጵያውያን ስለሆኑ ማለት ነው። እንደው በርካቶች የተለያዩ ሀሳቦችን አንስታችኋል። የአንዳንዶቻችሁ ተመሳሳይ ሀሳብ ስለሆነ እንደው በመመለሱ ፈጣሪን የማመስገን ሀገር የመቀጠሏን በርካታ ምሾና በርካታ የሀዘን ወሬዎች መክሰራቸውን አንስታችኋል። ብዙዎቻችሁ ተመሳሳይ ሀሳብ አለ። ከዛ ውስጥ እጅግ በጣም ደስ ካሉኝ ኮመንቶች መካከል የተወሰኑትን ወደ እናንተ አደርሳለሁ። ከዛ ውስጥ ግን ቤተኞቻችን ሰላም ኢትዮጵያ፣ ሌኒ ዝናሽ፣ ተበጀ እንዲሁም ሌሎችም ኢትዮ ኤርትራ፣ ሀናን አህመድ ሁላችሁንም እጅግ አድርገን እናመሰግናለን። የበርካቶቻችሁ ሀሳብ እንደዛ የሚጨምቅ ነው። ከበርካታ ሀሳቦች መካከል ግን አንድ ቢስፔት የሚል ስያሜ ያላት የሀሳብ ሜዳ ቤተኛችን ያነሳችሁ ሀሳብ አለ። እንኳን አየንህ፣ ምንም እንዳልሆንክ ባውቅም ክፎች ሲቃጠሉ በማየቴ ደስ ይለኛል። ዛሬ ልደቴ ነው። በልደቴ ምትክ አንተን ያየሁበትን ቀን ይችን ቀን በየዓመቱ አከብራለሁ ትላለች። ይህ መሬት ላይ ያለውን የጸናውን የሰውን ልብና እውነት ያሳያል። በርካቶች ደግሞ እውነቱ ገብቷቸዋል። እንደው ምናወራለት ህዝብ ከኛ በላይ ያውቃል ከሚያስብሉን ኮመንቶች መካከል ደግሞ ሮማን ካሳ የተባለች አንዲት ቤተሰባችን እሱ እኮ ጨርሶታል የምትል አጭር ኮመንት አስቀምጣለች። እዚህ ኮመንት ውስጥ በርካታ ሀሳቦች ይነሳሉ። ጋዜጠኛ መሐመድ ሀሰንም ሲያነሳ እንደነበረው አብይ አህመድ ስራውን የጨረሰው ወያኔን ከአራት ኪሎ ያባረረልህ ቀን ነው። ይህንን እውነት ያልተረዱ ተንታኝ ነኝ ባይ በታኞች መከራችንን በሚያሳዩን በዚህ ጊዜ እኛ ቤት ውስጥ ደግሞ እንዲህ ያሉ የገባቸው እሱ እኮ ጨርሶታል በሚል ሀቅ እውነቱን ሁሉ የሚያስቀምጡ ቤተኞች ስላሉን እንኮራለን። አዳነች አሰፋ የተባሉ ቤተኛችን ደግሞ ለእኔ ዛሬ ሁለት ልጆቼ ከሞት የተመለሱ ያህል ደስ ብሎኛል፣ ፈጣሪ አማኙን አይጥልም፣ ተመስገን የሚል ኮመንት ተቀምጧል። በነገራችን ላይ እንዲህ ያለ ኮመንት ውስጥ ተስፋ፣ እንዲህ ያለ ኮመንት ውስጥ ብዙ ነገሮች አሉ። ምክንያቱም አብይ አህመድም ገና ወደ ስልጣን ከመምጣቱም በፊት ገና ወደ ስልጣንም ከመጣ በኋላ በተደጋጋሚ ሲያነሳ የነበረውና ሲናገር የነበረው ሀቅ ይህ ነው። በቃ ሰው ሆኖ በሰውኛ ለሰው መስራት፣ ለሰው ሆኖ ለሰው ሲሰራ እንዲህ ያለ ሰው የሚሸቱ ልቦችን ታገኛለህ፣ ሰው የሚሸቱ ሀሳቦችን ታገኛለህ። እና እንዲህና መሰል ሀሳቦችን ስንመለከት እውነት የጠቅላይ ሚኒስትር አብይ አህመድን ስራ ያልተረዱ በጣም በርካቶች ቢኖሩም የገባ
እንደገባቸው እንደሰው የተረዱ ከሆነላቸው ሆኖንም ያስብልጡ ሰዎች እንዳሉ ምንድናስብ ስለምታደርጉን እጅግ አርገን እናመሰግናለን። ቤተኞቻችን ለማመስገን ይችን ያህል ማንሳቱ በቂ ባትሆንም እንደው ግን እናመሰግናለን ከሚለው የሚበልጥ ሌላ ቃል የለም እና አብራችሁን ስለሆናችሁ ብርሃኑን ስንሰብክ ብርሃኑ እንዲሰፋ ስለምታበረቱን እጅግ አድርገን እናመሰግናለን። ገዳዩ አብይና ሟቾቹ እንግዲህ ሺዎች ሟቾች ተሰብስበው አንዱን ሕያው ሞተዋል ብለው ሲደሰኩሩ ከርመው ትላንትና ይህ ጉዟቸው በርካታ ነጥቦችን አስጥሏቸው ራሳቸው ከስረውበት የኋሊት ሄደው ተመልክተናቸዋል። በገዛ ሙሿቸው ተደፍተዋል። የጠቅላይ ሚኒስትር አብይ አህመድ መመለስ በርካቶችን ሲያስደስት፣ ጥቂቶችን ደግሞ ሲያስከፋ ተመልክተናል። እንደው ግን ምን አይነት ደናቁርት ሰው ቢሰበሰብ ነው እሙን የነኝን ሰዎች ፕሮፓጋንዳ አምኖ ጠቅላይ ሚኒስትር አብይ አህመድ ሞቷል ብሎ ጮቤ ሲረግጥ የነበረ ጽንፈኛም ነበረ እንዴ የሚል ሀሳብን ያስነሳል። በነገራችን ላይ አብይ አህመድ ተቀጨ ከሚል ሰበር ዜና እስከ ነሐሴ የመሪዎች ሟሽ ድረስ ዜና ሲተነትኑ የነበሩ ተንታኞችን ተመልክተናል። ጉምቱ የምንላቸው በቀድሞ ትልልቅ በሀገር ትግል ሚዲያዎች ላይ በመተንተን የምናውቃቸው ሰዎች አብይ አህመድ ተቀጨ የሚል ሀሳባቸውንና ሰበር ዜናቸውን ሲያቀርቡ ተመልክተናል። ህልምና ሀሳብ የሌላቸው በገዛ መንገዳቸው የተቀጩ ወያኔ ኖራም ሞታም የገደለቻቸው ሟቾች ወያኔን በህይወቱም በሞቷም የቀበራትን ሰው ለመታገል ሲደስኩሩ ግን በጣም አስቂኝ ነው። እንግዲህ የዚህ ሟርት ኪሳራ እንዳለ ሆኖ የአብይን ቃል ጠብቀው የሚንደፋደፉ ደግሞ ሰዎችን ተመልክተናል። በነገራችን ላይ ትላንትና ጋዜጠኛ መሐመድ ሀሰን ላይቭ በነበረበት ሰዓት ሲያነሳቸው የነበሩ ሀሳቦችን ተቀብለው ሲተነትኑ እና ጽሁፍ ሲጽፉ የነበሩ ሚዲያዎችንም ተመልክተናል። በነገራችን ላይ እንደ 360 ሚዲያ ያሉ ሚዲያዎች ለበርካታ ጊዜያት ሰውየው መጽሐፍን ጨምሮ የጋዜጠኛ መሐመድ ሀሰንን እግር በእግር በመከተል እንዲሁም ሀሳብ ሜዳችንን እግር በእግር በመተከል እንኳን መሪውን አይደለም ስለ መሪው ሀቅ የሚወራበትን ሜዳ እግር በእግር በመከተል ሀቅ የማጣመም ስራን ይሰራሉ። በነገራችን ላይ እኔ አንዳንድ ሰዎች ስለ ሀሳብ ሜዳም ስለ ጋዜጠኛ መሐመድ ሀሰንም ዛሬ ተወርቷል ኢትዮ 360 ላይ ምናምን ብለው ሲናገሩ ስሰማ እንደው የእነሱ ኖሬ ታግሶ ያንን ቦታ የመፈለግ ትግስቱ ስለሌለንና እነሱን ለማድመጥም በጣም በቃ ትግስት ስለሚጠይቅ እንጂ እንደው ፈልፍለን ብናመጣ የዕለት ቁርሳቸው ካረጓቸው ወሬዎች መካከል የሰውየው መጽሐፍና ይህንን መሰል አጀንዳዎች ያሉበት ነው። ግን እንዳልኳችሁ ትግስቱ የለም እነሱን ቁጭ ብሎ ሲያወሩ ማዳመጥና ያችን ቦታ ለመለየት በጣም ትግስት የሚጠይቅ ነገር ነው። በጣም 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 ትግስት የሚጠይቅ ነገር። ትናንትና ጠቅላይ ሚኒስትር አብይ አህመድ ስለ ጦረኛ ትውልድ ያነሱትን ስለ ሰላም ያነሱትን ሀሳብ ተቀብሎ ማንን እንዲህ እንዳሉ አርጎ ለመተንተን ሲሞክርና በፌስቡክ ላይ የጠቅላይ ሚኒስትሩን ሀሳብ ቃል በቃል ሲያሰፍር ተመልክተናል። ኤርሚያስ ለገሰ ዋቅጅራ። በነገራችን ላይ ኤርሚያስ ለገሰ ከምትለው ቀጽል በኋላ ያለችው ዋቅጅራ የምትለው ስም የአብይ አህመድና የኦሮሞ አራድ ልብ አማልላለሁ በምትል ቅጽል ስም ወደ ቤተ መንግስት መምጫ መንደርደሪያ ትሆናለች ታስባ ተብላ የተሰየመች ናት። በፊት ያቺ ስማት አይጠቀማትም ነበር። ከሆነች ጊዜ በኋላ ግን ዋቅጅራ የምትለው ስም ተመልሳለች። ዋቅጅራ በሚለው ስም በርካታ ትርፍ ለማግኘት ዳክሮ የከሰረው ስም ዋቅጅራ በሚል ስም የሚሰየሙ ሰዎች ተረኞች ናቸው፣ በስማቸው እየከበሩ ነው እያለን ይገኛል። እንግዲህ በራሳቸው አፍ ታስረው የሚወድቁ በራሳቸው አፍ ተጠልፈው የሚደፉ ናቸው እነኚህ ሰዎች በራሱ በመሪው ሀሳብ የሚነግዱ። በነገራችን ላይ ይህ ትልቅ ማስረጃ የሚሆንልን ጠቅላይ ሚኒስትር አብይ አህመድ ከሌለ እንጀራቸውን ማብሰል የማይችሉ ካላወራ የማይተነትኑ ካልተናገረ ሀሳብ የሌላቸው ናቸው ብለን በተደጋጋሚ የምናነሳው ለዚህ ነው። የጠቅላይ ሚኒስትር አብይ አህመድን እግር ጠብቀው አይደለም፣ የጠቅላይ ሚኒስትሩን ብቻ ሳይሆን እንዳልኳችሁ ጠቅላይ ሚኒስትሩን እውነቱን የሚገልጹ ሚዲያዎችንም እግር በእግር በመከተል አጀንዳ የማጣመም ስለ ጠቅላይ ሚኒስትር አብይ አህመድ ያለምንም ጭማሪ ያለምንም ሌላ ዲስኩር ያለምንም ማሽሞንሞን የሰፈረበትን የጋዜጠኛ መሐመድ ሀሰን የአምስት ዓመታት ማስታወሻ ሰውየው መጽሐፍን ይዞ ሟርት ነው ወይ ደግሞ ጠቅላይ ሚኒስትሩ የሌላ ነገር አማልክትን እንደሚያመልኩ በዚህ ማወቅ ችያለሁ፣ ይህን መጽሐፍ ስመለከት ማወቅ ችያለሁ የሚል የሰውን ምስክርነት ከጠቅላይ ሚኒስትር አብይ አህመድ ጋር የሚያመሳክር። በነገራችን ላይ የሚመጣው አዲሱ መጽሐፍ ደግሞ ከምስክርነት የጸዳ ያየውን እውነት ብቻ የጻፈበት መጽሐፍ ሲመጣ ደግሞ ራሱ ድግምቱ ይህ መጽሐፍ ነው እንዳይል ደግሞ ያሰጋናል። ግን አይሉም ስለማንል ብዙም እንትን አይደለም። እንግዲህ የመሪው መምጣት ያስነባቸው ያስለቀሳቸውን ሰዎች አይተናል። በነገራችን ላይ እኔ ቅድም የሀሳብ ሜዳ ቤተኞቻችን ያነሷቸውን ሀሳቦችም ተመልክተናል። ከዛም በመለስ ደግሞ መሬት ላይ ያለውን ሰው ለጠቅላይ ሚኒስትር አብይ አህመድ ያለውን ፍቅር ስንመለከት እንደው ካሜራና ማይክ የያዘው ሰው እንደው ምን ውለታ ቢስ ቢሆን ነው
ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት በሃይማኖት ተቋማት ላይ አንድነት ለማምጣት የሰራውን የዘነጋን ሾዎች ባለንበት ጠቅላይ ሚኒስትር አብይ አህመድ ልትፈርስ አንድ ሐሙስ የቀራትን ባዶ ካዝና የተቀበላትን ሀገር እንዳሻገረ የዘነጋን ሾዎች ባለንበት ጠቅላይ ሚኒስትር አብይ አህመድ ከወያኔና ከአለቆቿ ጋር ተናንቆ ሺህ ፈተናዎችን እንዳሻገረ የረሳን ሰዎች ባለንበት ጠቅላይ ሚኒስትር አብይ አህመድ ኑ ሀገር ቤት ግቡ ተባብረን ሀገር እናሻግር ብሎ የጠራቸው ፖለቲከኞች ቃላቸውን አጥፈው ከጀርባው በወጉበት ሀገር ጠቅላይ ሚኒስትር አብይ አህመድ ኑ ተባብረን ሀገር እናጽና ብሎ በያሉበት ዓለም ሀገር በተገኙበት እንዲገደሉ ሀገር ቤት እንዳይገቡ በአደባባይ በፓርላማ አሸባሪ ተብሎ ተሰይመው ያስገባቸው ሰዎች ከጀርባው ጥይትን ሲመዙ ጠቅላይ ሚኒስትር አብይ አህመድ ወያኔ እስር ቤት ሸንቁራቸው ከእስር ቤት አውጥቶ የክብር ቦታ አሳይቷቸው ጓዶቹን ቀርጥፈው የበሉ ሰዎች ባሉበት ሀገር ጓዶቹን ቀርጥፈው የበላውን ሰውዬ የሚያጀግኑ ሺዎች ባሉበት ሀገር ዛሬም ድረስ ያንን ለማስቀጠል ጦርነት ከጀርባ የሚጎስሙ በየጫካው የሚሸልሉ ሰዎች ባሉበት ሀገር ጠቅላይ ሚኒስትር አብይ አህመድ በውሸት ፌዴራሊዝም የተጀቦነውን የፌዴራሊዝም ስም በሁለተኛ ፌዴራሊዝም ሰይሞ ዛሬም ድረስ አደባባይ የወጣ የማንነት ጥያቄ ይህን ጮኸ እንድትጠይቅ ባደረገበት ሀገር በአህዳዊነት የሚከሱት ደካሞች ባሉበት ሀገር ትላንትና ጃም የሚደረግ ሚዲያዎችን ጠቅላይ ሚኒስትር አብይ አህመድ ከፍቶላቸው ጠቅላይ ሚኒስትር አብይ አህመድን በመስደብ 360 ቀን ሙሉ የሚያሳልፉ ድኩማኖች ባሉበት ሀገር ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ሰው ባጣች ጊዜ ጦር ሜዳ መሄድ ባለበት ጊዜ የሞቀ ቤተ መንግስቱን ምቾቱን ድሎቱን ገፍቶ ጦር ሜዳ መሄዱን የዘነጋን እልፎች ባለንበት እዚህ ሀገር ውስጥ ጠቅላይ ሚኒስትሩ ምርጫ ሲወዳደር ሱባኤ የሚይዙ ጠቅላይ ሚኒስትሩ ጦር ሜዳ ሲሄድ በባዶ እግራቸው ቤተክርስቲያን የተመላለሱ ጠቅላይ ሚኒስትሩ እንዲት ሲጠፋ ስለት የሚሳሉ ጠቅላይ ሚኒስትሩ ካይን ሲሰወር ለዱዓ የሚቀመጡ ጠቅላይ ሚኒስትሩ ጠፋ ሲባሉ የሚያነቡ የጠቅላይ ሚኒስትሩን መመለስ ከልጆቻቸው ሞት ጋር የሚያወዳድሩ ደግሞ ባለ ውለታ የሆኑ ሰዎች አሉ። ውለታ የሚገባቸው ስለ ሀገር የተደረገና የተሰራን የሚረዱ እውነቱ ገብቷቸው መሬት አንጥፈው የተኙ ነቃን ገባን ያሉ ሰዎች ሐቁን ገፍተው ለሴራ ሲሯሯጡ እውነቱ ገብቷቸው መሬት የሚተኙ አዛውንት እናቶችን ተመልክተናል። እንዲህ ያሉ ነገሮችን ስናይ እነኚህ ሰዎች የሚያወሩለት ዜጋ እንኳን የማይሰማቸው ሟቾች እንደሆኑ ሺህ ውለታ ቢስ ቢኖርም እልፍ ውለታ የሚገባው ዜጋ ያለበት ሀገር መሆኑን አለማወቃቸውን የሚያሳይ ነው። ስለዚህ ትላንትና የጠቅላይ ሚኒስትሩን ስለ ጦረኝነት የተነሳ ሐሳብ ይዞ ሲተነትኑ ተመለከት። ጠቅላይ ሚኒስትር አብይ አህመድ ስለ ሰላም ለመስበክ የቀደማቸው ነበረ ወይ? ዛሬ ከጀዋር መሐመድ እስከ ጌታቸው ረዳ እየተቀባበልክ ስለ ሰላም ስብከት ሲያወሩ የጀግና ካባ የምትደርብላቸው? ትላንት ይህንና መሰል ሐሳብ ሲያነሳ የነበረውን የበሻሻውን አራዳ ግን ሰባኪ ብለ ስትሳለቅ ነበር። ምናልባት አንዳንድ ጊዜ ሰው ምንድን ነው የሚባለው፣ አንዴ የቀመሰው የሚያክለፈልፈው አይነት ነገር ሆኖ አንዴ ከቀመሱን ሰዎች ስንሰማ ክህነት፣ ከጠቅላይ ሚኒስትር አብይ አህመድ ስንሰማው ደግሞ ውርደት መስሎ ይታየናል። በነገራችን ላይ ስለ ሰላም ለማውራት ጠቅላይ ሚኒስትሩን የቀደመው አልነበረም። ስለ ሰላም በማውራቱ ፈሪ፣ ስለ ሰላም በማውራቱ ሸሺ፣ ስለ ሰላም በማውራቱ ሰባኪ፣ ስለ ሰላም በማውራቱ እዚህ ሀገር ላይ ሁለት መሪ ነው ያለው የሚሉ ፎካሪዎች ጡንቻውን ያሳያቸው ቀን ደግሞ እንኳን መንግስት ሊሆኑ እንኳን የሚፈታና የሚያስፈታቸው ዜጋ ሲኖር በረሃብ አድማ የሚማቅቁ ጀግኖች ያሉበት ሀገር እንደሆኑ አይተናል። ደጋግሞ ገሏቸዋል። ደጋግሞ ሳይተኩስ አንዴም ጥይቱን ሳይመዝባቸው አንዴም ከነሱ ጋር እንካ ሰላንትያ ሳይገጥም አንዴም ከነሱ ጋር ንግግር ሳያደርግ አንዴም እነሱን ኢሹ አድርጎ ሳንመለከተው እንደው ዘላለማቸውን አብይ አህመድ እንዳሉ እነሱ በሚተቹት ትችት ራሳቸው ተጠልፈው ይወድቃሉ። ከዚህ በፊት በትምህርት ማስረጃ፣ ከዛ በኋላ በወያኔነት፣ ከዛ በኋላ በኦነግ፣ ከዛ በኋላ በሸኔነት፣ ከዛ በኋላ በአማራ ብሔርተኝነት፣ ከዛ በኋላ በቲፒኤልኤፍነት ያልከሰሱት ነገር የለም፣ በአንዱም አላገኙትም ብለው ሲያቆታቸው በሙሾ ድርደራና በሽግግር መንግስት ዘፈን ተመልሰው መጡ። ስለዚህ ማየት አለብን። እነኚህ ሰዎች ስለ ሰላም ሲወራ ማይናቸው ይቀላል፣ ሰላማችንን አይፈልጉም። ስለ ጦርነት ሲወራ አብይ አህመድ ይሄን ህዝብ የሚያዘምተው የአማራን ህዝብ ለማዳከምና ሰሜኑን ለመገርሰስ ኦሮሞማን ለማስፋፋት ነው ብለውን ሲያበቁ በቃ አሁን ጦረኝነት አያስፈልግም ፊታችንን ወደ ሰላም እንመልስ ሲባል ደግሞ ለምን ተባለ? ለምን እንደዛ እንባላለን? ለምን ስለ ሰላም ይወራል? አንባችንን የሚፈልጉ ጭንቀታችንን የሚፈልጉ ሙሻችን የሚነፍቃቸው ሰዎች ናቸው።
እነኚህን ሰዎች በደንብ አጥርተን ማየት አለብን። ስለዚህ ሰውየው በህያውነቱ ስራው ጸንቷል። አንድ መሬት ይዟል። መሬት ያዙ በርካታ ስራዎች አሉ። አሁንም አብይ አህመድ መጣ ሄደ ከመለው ወግ ጀርባ አብይ አህመድ መጣ ሄደ ከመለው እንካሰላንት ያወዲያማዶ ምን ይዞ መጣ የሚለውን ማየት ያስፈልጋል። ትላንት የማክሮ ኢኮኖሚ ስብሰባ ላይ ኢንፍሌሽኑ ምን ያህል እንደተስተካከለ ሲነሳ ሰምተናል። ስለ ግሪን ሌጋሲ ሲወራ የነበረውን ሰምተናል። ስለ ጸጥታ ተቋማት ሲወራ የነበረውን አድምጠናል። በሰውኛ በነገራችን ላይ ጠቅላይ ሚኒስትሩ እና ሰዎች ጉዳዩን እንዳልሆኑ መጣቆት ካቆመበት ነው የሚቀጥለው። ሲጀመር ያቆመው ስራ አልነበረም። ጉዳዩ ሆነው ታያቆም ኢሹ ሆነው ታያቆም። ስለዚህ ይሄና መሰል በሆኑ ስራዎች የሚሰራውን ሰውዬ ሄደ መጣ እያሉ አንዳንድ ጊዜ አብይ አህመድ ካላወራ የሞቱ ብቻ ይመስለኝ ነበረ። አሁን ግን ካላወራንና ካላወሩ የሚሞቱ እንደሆነ ተመልክተናል። ሳይተኩስ ነው የሚገላቸው፣ ሳይጠጋቸው ነው የሚሞቱት። የነሱ ስራ ተስፋን መንጠቅ፣ ጨለማን መዘመር፣ ማስለቀስ፣ ማስነባት፣ ዘላለም በሐዘን ጠፍሮ መያዝ፣ ማሰር። ትላንትና እንደሰማችሁት ዘላለም ይፎክር ዘላለም የሚሸልል ትውልድ ብልጽግናን አያመጣም፣ አንሻገርም፣ ድህነትን አላሸንፍም፣ ድሃን ፎካሪም ሆነን አያዋጣም። ይህ ቃል ሌሎች ሀገር ቢሆን እንደ ወንጌል ተቀርጾ ትመለከተው ነበር ድንጋይ ላይ። ስለ ሰላም ታላላቅ መሪዎች የተናገሩትን እያጣቀሰ የሚተነትን ሰውዬ ማህተመ ጋንዲን እስከ ኔልሰን ማንዴላ የሚያነሳን ሰውዬ ማህተመ ጋንዲና ኔልሰን ማንዴላ ቢኖሩ ቆሞ የሚያጨበጭቡለትን የሰላም ንግግር በሴራ ስያሜ ይጀብነዋል። ይሄ የአይን ጉዳይ ነው፣ በተደጋጋሚ ብለነዋል። የአይን ጉዳይ አንድ አይጨፈንብህ። አንዳንድ ጊዜ ደግሞ አይን ብቻ ሳይሆን ልብም ሲጨፈን ችግር እንደሆነ በአንዳንድ ጋዜጠኞች ተመልክተናል። በቃ ችግር ነው። ድሮ በልባቸው የምንቀና የልብ እይታቸው የሚያስቀናን ከአይን እይታ በላይ የልብ እይታቸው የሚያስቀናን ሰዎች እር ያለ ጥላቻቸውን በአንድ ህዝብ ላይ ያለ ጥላቻቸውን ጀብሮ ሙሾ ሲያወርዱ ተመልክተናል። ለገዛ ሴራቸው የሚወድቁ የሚሸነፉ የሚረቱ ደስ ይለናል። ደግሞ በተቃራኒው ልክ እንደ ሀሳብ ሜዳ ቤተኞቻችን ከአይናቸውም ከልባቸውም የበሩ ሀገርን ተስፋ የሚያደርጉ እናቶች አባቶች መሬት ላይ የቆሙ ነፍስ ያለበት ሀገር በመሆኑ ደግሞ ማለት ነው። ስለዚህ ተስፋችንን ሊነጥቁ የሚሄዱትን ሰዎች ተስፋችንን ባለማስነጠቅ ያለን አንድ ነገር ተስፋ፣ ነገ ብርሃን የምናመጣው የሚሰራልን የምንኖርለት ሀገር ሆኖ ሳለ እሱን ከነጠቁን ባዳችንን ነው የሚያስቀሩን። ስለዚህ እነኚህ አንደኛ የከሰሩ ናቸው፣ ሁለተኛ የማያፍሩ ናቸው፣ ሶስተኛ ማፈር የተሳናቸው ናቸው። አንዴ ወድቀዋል፣ ዳግም እንደማይነሱ ያውቃሉ። ግን ደግሞ አፎቻቸውን ሞልተው ለዳግም ትንተና ተመልሰው የሚመጡ ናቸው። በተደጋጋሚ የአብይ አህመድ ሴራ ሲተነትኑ በገዛ ስያሜያቸው ወድቀው ሞተው ተረስተው ሳለ አይናቸውን በጨዋጥቦ ደግሞ ለሌላ ስያሜ የሚመጡ ናቸው። ስለዚህ እነኚህ ሰዎች ጠቅላይ ሚኒስትር አብይ አህመድ ሳይተኩስ ደጋግሞ የገደላቸው፣ በነገራችን ላይ ሳይተኩስ ደጋግሞ የገደላቸው ሰዎች ከአያላኑ ሎቢስቶች እስከ ሀገር ውስጡ ደናቁርጦች የሚዘረጋ ነው። ስለዚህ በተደጋጋሚ እንዳልነው ከመምጣቱ በላይ ይዞ የመጣውን ማየት፣ ምን ይዞ መጣ የሚለውን መመልከት፣ ይዞልን የመጣውን እውነትና ሀቅ በደንብ መመርመር፣ ከዛ ወዲያ ማዶ ያለውን የሌሎቹን ሙሾ መዘንጋት ያስፈልጋል። እነኚህ ሰዎች ራሳቸው አብይ አህመድ ላይ ተኩሳሉ፣ ራሳቸው ይወድቃሉ፣ ራሳቸው ይላሉ፣ ራሳቸው ተመልሶ ይደፋሉ። ከሰሞኑ ጋዜጠኛ መሐመድ ሀሰን በፌስቡክ ላይ ያሰፈራት ተኩሰውብ የሚወድቁት የምትል አጭር ጽሑፍ አለች። እነሱ ወደ አንተ በተኮሱት ራሳቸው ይወድቃሉ፣ እነሱ በተናገሩ ቁጥር ያንተን ጉምዝና እንሰማለን፣ የረቀቀን ጦመ ዜማ ላለመስማት የሚደረጉ ጩኸቶች በርክተው ይሰማሉ። ዘመነ ፌስቡክ አፉን ብቻ ሰጠን፣ የሚወራውን ከየት እናምጣው? የሚጻፈው ሳይኖር ወረቀትና ብዕሩ ምን ሊሰራ? የመካሪና ተንታኙን ቶ አድናቆትና ትንተናው ይቅር፣ ደና ሰዳቢ እንኳን የለህም እኮ። አለማወቅ እንደ የተዋረደበት ዘመን መቼም የሚኖር አይመስልም። እውነት ነው። በቃ በአጭር አማርኛ ጠቅላይ ሚኒስትር አብይ አህመድ ደና ሰዳቢ እንኳን የላቸውም። በተደጋጋሚ እንዳልኳችሁ ጠቅላይ ሚኒስትር አብይ አህመድ ደና ተፎካካሪ፣ ደና ጠላት የለውም። እንዳለ የማይረቡ የመንደር አጀንዳ አቀንቃኞች ብቻ የተሰበሰቡበት የከንቶች ምድብ ነው እና በደንብ ማየት አለብን። እንደው በሰውኛ እናወጋው ብለን ነው። እነኚህ የሞቱ ናቸው። ገሏቸዋል፣ አንደኛ ቀብሯቸዋል ማለት ይቻላል። አሁን በገዛ አፋቸውና በገዛ እየያቸው እናም
ይህ ከጭንቀት የሚመነጭ ሐሳብ ነውና በሰውኛ ተስፋችን ላለመጣል እንትጋ። በቀጣይዋ ጽሑፍ ግን ወደ እናንተ አድርሼ ሰናበታለሁ። ይህች ጽሑፍ የጋዜጠኛ መሐመድ ሐሰን ጠቅላይ ሚኒስትር አብይ አህመድ ወደ ሚዲያው ብቅ ከማለታቸው ከጥቂት ቀናት ቀደም ብሎ ጭንቀትና ናፍቆት የሱቢህ ወግ ብሎ ጽፎታል። እንዲያደርሳችኋለሁ። ይህ የሱቢህ ወግ ነው፣ በንጹህ መንፈስና ኃይል ከጸሎት በኋላ የሚነገር ሐቅ። እናልሽ ከሱቢ ሰላት አንድ ሰዓት ቀድመን ነቃን። ሰዓቱም ሲደርስ ወግ ደርሶን ሰላታችንን በሰዓቱ ሰገድን። ልመናና ለቅሷችንንም ለሚመለከተው አደረስን። አልሐምዱሊላህ። እዚህም አብቾ የማይተካ ሚና አለውና ከዱዓውም ከምስጋናውም ውሰድ። አላህ በለው እግዚአብሔር የሰው ልጅ ዱዓ ማድረግ አለበት፣ ፈጣሪውን ማመስገን አለበት፣ ጣጣችንን ለሱ መስጠት ነው ይለን ነበር። ስፒሪቹዋል ኢንተለጀንስ ከስልጠናዎች ውስጥ ትልቁ ርዕስ ነው። ባልተያያዘም እስከዚህ ሰዓት ድረስ በጭንቀት ውስጥ ሆናችሁ እየጠየቃችሁኝ ነውና ጭንቀታችሁን ከናፍቆቴ ጋር ሽኩል በል። አንዳንድ ነገረኛ ቃል ሰንጣቂ አይጠፋምና ምን ነው ከላይ ነበረን ሰነቀርካት ማለቱ አይቀርም። እሱን ትተን ስለሆነው እንቀጥል። ያው የምጽፈው ለወዳጅና ማመን ለፈለጋ ብቻ ስለሆነ የወዳጅ ወጌ ልቀጥል። እኔ ለቤተ መንግስቱና ለአብይ ብቻ ሳይሆን ለምትኖሩበት ከተማን በጣም ሩቅና ባዳ ነኝ። በእናንተ ከተሜዎቹ ቋንቋ የገጠር ልጅ ነኝ፣ ያውም የጀሞ የፉሪ። የምር ንገረኝ ካልሽ ግን ሳላዛንፍ ሽኩ የሚልሽ ሁሉ እውነቱን ብቻ ነው። አንቺና መሰሎችሽ በከፍተኛ ጭንቀት ውስጥ ሆናችሁ የምታሽጎደጉዱት የጭንቀት ጥያቄ እስከዚህ ሰዓት ድረስ አላባራ። አንዳንዶቹማ ከእሱ ጋር ሳሉንና መኝታ ቤት ተጋርቼ የመኖር ይመስላቸዋል፣ አንደኛውና ሁለተኛው ፎቅ ላይ። ለማንኛውም እኔ ከህዝቤ ጋር ተጋርቼ በምኖርበት ሶስተኛው ቆጥ ላይ ሆኜ ነው ማውጋሽ። ያውም አከራዮቼ ስለ አብይ ሳወራ ከሰሙ ዋጋ እንዳይጨምሩብኝ ቀስ ብዬ። የምሬን እኮ ነው። ደግሞ እችኔ ኮንዶሚኒየም ፖለቲካ ወይም ቤት መለመኛ አድርጎ የሚወስድ አሳዛኝ ገልቶ አይጠፋምና ታያቸው ማለዳም አይደል። እናማ በንጹህ ልባችን እንመርሽ። ሰው ለማመስገንና ለመውደድ ቀፈቶ የግድ መሙላት የለበትም። ስጋው መደላደል አያሻውም፣ ስጋዊ መቀራረብም እንደዛው። እና እኔም በስጋ ርቆ በመንፈስ ግን በጣም ቅርብና እርግጠኛ ሆኜ ነው የማወጋሽ። የምሬን ነው። አብይ በጣም ናፍቆኛል። ያው በሁሉም የሚናፈቅ ሰው ስለመሆኑ ከዚህ ቀደም ብዙ ብያለሁኝ። እናም እኔ ናፍቆት ውስጥ እንጂ ጭንቀት ውስጥ አይደለሁም። ከአንቺ ጭንቀት እኩል እኔ ናፍቆት ላይ ነኝ። ይልቅ ጭንቀቱን ትተሽ ወደ ናፍቆት ቀይሪው። በተረፈ ግን ምንም የሚያስጨንቅ ነገር የለም። እንኳን ጤናው ሳቆ በዋዛ የሚጎድል ሰው አይደለም። እርግጠኛ ሆኜ ነግርሻለሁ። በዚህ ሰዓት ስፖርት ላይ ቢሆን ነው። ምናልባት ጽሑፉን ሳጋራሽ በዛች ቄንጠኛ ዳንስና ሩጫ መካከል ያለች እርምጃው ላይም ነው። ወደ ቢሮ ወደ ጉዳዩ ከባለ ጉዳዩ ጋር ወክ ላይ ብቻ ከነ ፈገግታው እየተራመደ ነው። ፎቶውንም የለጠፍኩት በምክንያት ነው። ብዙ ልጽፍበት ብፈልግም እንዳላቆሸሸው የምሳሳለት የራሴው ፎቶ ነው፣ ማንነቱን የሚገልጽ። እናም የሚሉሽን ትተሽ ናፍቆትሽን ችለሽ በዚህ የንጋት ብርታትሽ ዳይ ወደ ስራሽ ሩጪ። እኔም የሱቢህ አእምሮዬ እንዳይቆሽሽ እቺን ወርውሬ የግድ ካልሆነ እዚህ አካባቢ ዝር አልልም። ለምን አትይኝም መቼም? ይህንን የመሰለ ኃይልና ንጽህና ማቆሸሽ ይሆንብኛላ። በይቻው መልካም ስራ። በነገራችን ላይ ይህ ጽሑፍ እንደወረደ ወደ እናንተ የደረሰ ነው። በመግቢያ ላይም እንዳልኳችሁ ከመምጣቱ መሪው ከመምጣቱ ከጥቂት ቀናት ቀደም ብሎ የተጻፈ ጽሑፍ ነው። እንግዲህ በዚህ ጽሑፍ ውስጥም እንደሚነሳው ሰው ለማመስገን፣ ልብ ለመስጠት፣ ስለ ሀገር ለመትጋት በግድ ቀፈት መሙላት የለበትም። ሀቅና እውነቱ የሚታያቸው ሺዎች ያሉበት ሀገር ስለሆነ እንኳን ደስ አላችሁ ስለመጣ እንላለን። በድጋሚ የምርድርም ተጨንቃችሁ ስለነበር እንኳን መሪውን ተመለከታችሁ። ገዳዩ አብይ እንግዲህ ገዳይ ያሉትን ሰዎች በገዛ ሴራቸው እየቀበራቸው ሟቾች ተሰብስበው እያማረቱ ገና ወደፊትም የሚቀጥል መንገድና አካሄድ ነውና ሕያውን ሞተ በሚል ዲስኩር ዘላለም መቆየታቸው ስለማይቀር ሌላም ጊዜ እንዲህ ከመታለል መዳን ያስፈልጋል። እንግዲህ እኔና የእናንተ ሀገርም ከዚህና መሰል ሴረኞች በላይ ገዝፋ መቀጠሏ የማይቀር ነው። እንደ ልማዷ እያሸነፈች፣ እንደ ልማዷ ድል እያደረገች ትቀጥላለች። እኛ ግን ብርሃን ብርሃኑን እንሰብካለን፣ ሀቅ ሀቁን እናወራለን። እንግዲህ ለድምፅ ጥራቱ ይቅርታ እንጠይቃለን። ከዚህ ቀደም ኮመንት ላይ ስለተመለከትን ከጉንፋን ጋር ትግል ላይ ነንና ነው። ሀሳብ ሜዳችን እያሸነፈች ድል እያደረገች መቀጠሏ የማይቀር ነው። ልክ እንደ ኢትዮጵያ ብርሃን ብርሃኑን እንሰብካለን፣ ደግ ደጉን እናወራለን። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም ደግሞ ህጋችን። ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ። ቸር ቆዩን።